እንኳን ለገና በዓል በሰላም አደረሳችሁ። ልዩ የዋዜማ የኢትዮ ቢዝነስ ፕሮግራማችን ላይ ነው ተመልካቾቻችን የምንገኘው። የገና በዓል የገበያ ሁኔታ ቅኝትን ያስቃኘናችሁ፣ ከዛም ባለፈ ደግሞ የሪልእስቴት አውደሪ ነበር፣ በዛ ላይ ተገኝተን እንዴት ነበርም ይያልን ቆይታ ያደረግን ነው የምንገኘው። በቀጣይው ደግሞ ወደናንተ የምናደርሰው የሪልእስቴት መሰናዷችን ነው። ቀደም ሲል የተወሰኑትን የሪልእስቴት አልሚዎችን አነጋግረን ነበረ። በቀጣይ ደግሞ የተወሰኑትን እናቀርባለን ማለት ነው። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድን ጥሪ ተከትለው የተለያዩ ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሀገራቸው እየመጡ ነው። ይህን አንድ ነገር ጠይቅ፣ የኢትዮጵያውያንና የትውልደ ኢትዮጵያውያን በውጭ ሀገር የሚኖሩ ዜጎችን መምጣት ተከትሎ በጣም ብዙ ቦታዎች ላይ ቅናሾች አሉ፣ የተለያዩ ፓኬጆች አሉ፣ የተለያዩ ነገሮች እየተዘጋጁ ነው። ሪልእስቴቶች ምን አዘጋጁ? እንደሌላው ዘርፍ የሪልእስቴት ገበያውም የራሱን የሆነ ቅናሾችን አዘጋጅቷል፣ ፓኬጆችም አሏቸው። መግዛት ብቻ አይደለም፣ በነገራችን ላይ መጎብኘት ለሚፈልጉም እንግዶችም የማስጎብኘት እንችላለን። ስለዚህ መጥተው ይጠይቁን፣ መጥተው ይዩ ቤታችንንም የሚልም መልእክት አስተላልፈው ነበረ። ስለዚህ እሱን ምክንያት በማድረግም ነው ዋናውም እዚህ አውደሪ ላይም በተገኙበት ጊዜ የተለያዩ ሰዎች እየመጡ እየጎበኟቸው ነበርና ማንኛውም ጥሪ ተደርጎላቸው ወደ ሀገር ቤት የገቡትንም እዚህ የሚኖሩትንም መግዛትም ማየትም የሚፈልጉ መምጣት ይችላሉ ብለዋልና ቀሪ የሪልእስቴት አልሚዎች አሉ። ስለዚህ እሱን ተካፍለን ተመልሰን እንገናኛለን። አብራችሁን ነው ፕሮግራማችን እንደቀጠለ ነው። አሁን ደግሞ የምንገኘው እንግዲህ ሪልእስቴቶችን ስናስብ ከአልሚዎችም ጨምሮ ባለቤት የቤት ባለቤት የሆኑ ሰዎች እንግዲህ ፈርኒቸር ያስፈልጋቸዋል። ስለዚህ ምን ይዛችሁ መጥታችኋል? ቀስተ ደመናዎችን አግኝተናቸዋል። ከነሱ ጋር ቆይታ እናደርጋለን። እንተዋወቅ እስኪ። ዘወትር ደሳለኝ እባላለሁ። የቀስተ ደመና ፎም እና ፕላስቲክ ፋብሪካ ብራንድ አምባሳደር ነው። የህዝብ ግንኙነት ዋና ኃላፊ ነኝ። እናመሰግናለን። እንግዲህ ዛሬ የተገናኘ ነው በኢቲ ሪልእስቴት እና የቤቶች ኤክስፖ ላይ ነው የተገናኘ ነው። እንዴት መጣችሁ? እንግዲህ በዚህ ኤክስፖ ላይ ልንሳተፍ ወደን ነው የመጣ ነው። ቀስተ ደመና እንግዲህ ላለፉት 2 አስርት ዓመታት በላይ በተለይ በአቶ አብይ ሲሆን ይደጎ አማካኝነት በእሳቸው ብርቱ ስራ በፍራሽ ላይ በጣም የምንታወቅ ነበረ። አሁን ደግሞ በአሁኑ ጊዜ ቀስተ ደመና ቤት አቀፍ የሆኑ ምርቶች ላይ በደንብ ፎከስ እያደረግን ያለ ነው። አሁን እየተቀመጥሽው ያለው እንግዲህ ምርጡ የቀስተ ደመና ሶፋችን ላይ ነው። በተለያየ ዲዛይን፣ በተለያየ ከለር፣ በከስተመር ፍላጎት የሚሰሩ ጥሩ ሶፋዎችን እያቀረብን ላይ ያለ ነው ማለት ነው። ከፎም ባለፈ ወደ ሶፋም መተናል። ሶፋም፣ ትራስም፣ የተለያዩ የኪችን ካቢኔቶችን ሁላ ጨምረን እያቀረብን ያለ ነው። ጥሩ። እንግዲህ ዛሬ ኤክስፖ ላይ ስለሆነ የተገናኘ ነው። ለስንተኛ ጊዜ ነው እየተሳተፋችሁ ያላችሁት? እዚህ መገኘታችሁ ስለእናንተ ምንድን ነው ያለው ጠቀሜታ? እዚህ ላይ እንግዲህ በመሳተፋችንና በመገኘታችን ያለው አንድምታና ጠቀሜታ ብለን የምናስበው ምናልባትም ወደ ሪልእስቴት የሚገቡ ሰዎች እንግዲህ ባዶ ቤት አይጠብቃቸውም፣ በባዶ ቤትም አይኖርም። ስለዚህ ቤት የሚሸጥ ቤት የሚል የሆኑ ሶፋዎችን ቤት አቀፍ የሆኑ እቃዎችን ለማግኘት ሲባል ቀስተ ደመና አለንላችሁ ለማለት ያክል ነው እና በደንብ ኤክስፖዠሩ ይኖረናል ብለን አስበን። እናመሰግናለን። እናመሰግናለን። ተገኝተናል። አሁን ደግሞ እንግዳ አለኝ አጠገቤ፣ እንተዋወቅ እስኪ። ምኒልክ አጋባላለሁ። እሺ። ናቤ ሆምስ መስራች። አመሰግናለሁ። እስኪ ናቤ ሆምስ ማን ነው? በማን ነው የተገነባው? የት አካባቢ ነው የሚገኘው? ናቤ ሆምስ በአምስት በተዚህ በኮንስትራክሽን እና ከሪልእስቴት ጋር በተያያዘ ልምድ ባላቸው ሰዎች ነው የተቋቋመው እና እንትን ያደረገው
ግንባታውን ኦልሞስት መስራት ከጀመረን ረዘም ያለ ጊዜ ሆኖናል። ቦታውን ማግኘት፣ ዲዛይኖቹን ማሰራት እንትን ማድረግ ግን አሁን ነው በቅርብ ነው ናቢ ሆምስ ኦፊሻሊ የተመሰረተውና ወደ ሽያጭ እየገባ ያለው። እየሰራን ያለናቸው ነገሮች የቪላ ቤቶችንና ታውን ሃውሶችን ነው። ከከተማ ትንሽ ወጣ ብሎ ሰው ሰፋ ያለ ቦታ ልጆቹንም ያጫውትበት ጥሩ ኮሚኒቲ እና ጥሩ ላይፍ ስታይል ነው ለመፍጠር ተነስተን እየተንቀሳቀስን ያለነው። የት አካባቢ ነው የሚገኘው? አሁን የመጀመሪያው ሳይታችን ወደ ሱሉልታ መንገድ ላይ አትሌት መንደር የሚባለው አካባቢ ነው። ከዚህ በፊት እንግዲህ አንድ መንገድ ነበር የሚታወቀው ሱሉልታና ትንሽ እንትን የማለት ነገር ነበረ። አሁን ግን ሌሎች መንገዶች በዚህ በአፍሪካ ልቀት አካዳሚ በኩል ሌሎች መንገዶችም እየተሰሩለት ነው። ስለዚህ ከከተማው ተራራው ውጪ በቅርብ ርቀት የሚገኝ ቦታ ነው የሚገኘው። 13 ኪሎ ሜትር አካባቢ ነው ከፒያሳ። አሁን ያለበት ደረጃ ምን ይመስላል? ከዛ ባለፈ በምን ያህል ካሬ ላይ ነው ያለፈ? ባለስንት ክፍሎችስ ነው ያሏቸው? ይሄኛው ሳይታችን ናቢ ሆምስ አትሌት መንደር ሳይት ይባላል። እዚህ ላይ ወደ 78 ቤቶች ነው ያሉ እየገነባን ያለ ነው። ከ78ቱ 44ቱ 200 ካሬ ሜትር ላይ የሚያርፉ ግቢ ያላቸው ናቸው። ሌሎች 22 አካባቢ 500 ካሬ ሜትር ላይ የሚያርፉ ቤቶች አሉን። እንዲሁም ደግሞ ባለ 1000 ካሬ ሜትር የሚያርፉ አራት ቤቶች አሉን። የሁሉም ቤቶች ዲዛይን ይሄ ውጪ የሚኖረውን ለዲያስፖራውም ለኢትዮጵያዊም እንዲያማክል አድርገን ነው የተሰራው። ዲዛይኖቹን አብዛኞቹን ከውጪ ነው ለማምጣት የሞከርነው፣ ግን ከኛ ሀገር ጋር ደግሞ እንዴት ነው የሚስማሙት የሚለውን በደንብ ብዙ ጊዜ ወስደን ነው የሰራነው። ጥሩ የታወቁ አርክቴክቶች ተጠቅመን ነው የተሰራው እና እንትን የተደረገው። ጠቅላላ ሀሳቡ ለምሳሌ አሁን ይሄኛው የቤዝመንቱ ነው፣ የአንደኛው ቤዝመንት። ቤዝመንት አካባቢ የጂም ጌም ሩም ወይም ቲያትር ሩም፣ ትራዲሽናል ኪችን፣ የሰራተኛ መኖሪያ፣ ለእንግዳ መኖሪያ፣ እንደዚህ አይነት ነገሮችን በሙሉ ከቤታችን ውጪ የምናደርግበት እንትን አለ። ሁለተኛው ደግሞ የመኖሪያ ነው። ይሄኛው ሊቪንግ ሩም፣ ፋሚሊ ሩም፣ ዳይኒንግ እና ኪችን። ስለዚህ ቤተሰብ እዚህ ምግብ እያበሰለ ልጆቹ እዚህ እየተጫወቱ እንግዶቹ ደግሞ እዚህ ጋር አብረው እንትን የሚያደርጉበት ቦታ ነው። ሌሎቹ መኝታ ቤቶች ናቸው። ይሄ ኮንሰፕት ነው ሁሉም ቤቶች ላይ በዚህ ኮንሰፕት መሰረት ነው እየሄድን ያለ ነው። በጣም ጥሩ። የዋጋውን ሁኔታ በካሬ ስንት ነው? በካሬ ምን ያህል ነው? ከትንሹ እስከ ትልቁ ያለው ነገር ጋር አንድ እንትን ለማለት ያው እነዚህ ቤቶች በጣም ብዙ ፋሲሊቲዎች ነው የሚሟላላቸው። አሁን መሮጫ ትራክ አለው፣ የመዋኛ ቦታ አለው፣ የኮሚኒቲ በደንብ ልደት የሚያከብሩበት እንትን የሚያደርጉበት፣ የልጅ ህጻናት መጫወቻ አለው፣ የስፖርት ማዘውተሪያ ቦታዎች አሉት። ከ40 ሺህ ካሬ ሜትር ቦታ ላይ 15 ሺህ ለእንደዚህ አይነት ፐርፐዝ ነው ያዋለው፣ የሾፒንግ ሞል ሁሉን ነገር ጨምሮ ማለት ነው። ስለዚህ ቤቱን ሲገዙ ቤቱን ብቻ አይደለም ግቢውን ነው የሚገዙት። የዛን ፋሲሊቲ በሙሉ ነው እንትን የሚያደርገው። ስለዚህ የምንጠራው ዋጋ እነዚህንም ነገሮች በሙሉ ግምት ውስጥ ያስገባ ነው የሚሆነው። ሰርተን ጨርሰን ነው እንትን የምናደርገው። በካሬ ሜትር ከ26 ሺህ ብር ጀምሮ ወደ ላይ የሚሄዱ ቤቶች አሉ። በዋጋ ደረጃ ካስቀመጥ ነው ለምሳሌ አንድ 200 ካሬ ሜትር ላይ የሚያርፍ ቤት $200,000 ጀምሮ እንትን ያደርጋል። በብር እንትን ማነለ ያው ብሩ በየጊዜው እንትን እያደረገ ስለሚቀያየር $200,000 ጀምሮ እንትኖች አሉን። ባለ 500 ከ325,000 ይጀምራል። ባለ 1000 ካሬ ሜትሮቹ ደግሞ ወደ 525,000 አካባቢ እንትን ያደርጋል። እነዚህ መዋኛቸውንም ጨምሮ ነው። መዋኛ ገንዳ የራሳቸው ይኖራቸዋል። የኮሚኒቲ ላይ የሚያርፉት ማለት ነው። ጥሩ እንትናቸውም ስፋታቸውም በጣም ሰፊ ነው። መኝታ ቤቶቻቸው ግራውንድ ላይ ናቸው። ስለዚህ ደረጃ ምንም የሚያስቀርና እንትን የሚያደርግ አይነት ነው። በጣም ጥሩ። ዛሬ እንግዲህ በአውደሬ ላይ ነው የተገኘ ነው እና ለስንተኛ ጊዜ ነው የተሳተፋችሁት? እንደው ምን ጥቅም ሳለው ትለናለ? ይሄን እንግዲህ ያው ከዚህ በፊትም ያው በሆሊላንድ ኮንስትራክሽን ገና ሀሳቡን ስንጀምረው የሪልስቴቱን ግንባታ ምንም ሳይኖረን የዛሬ 2 ዓመት አካባቢ ተካፍለን እንትን ብለን ነበረ። እሱ በደንብ አንቀሳቅሶናል። እንደውም በራሳችን ገንዘብ አሁን ወደ 10 ቤቶች ያህል ገንብተናል። መሰረት ወጥቶ የተወሰኑ ስትራክቸር አልቀዋል። ስለዚህ ያው ጥሩ የሚያበረታታ ነው። ለሁለተኛ ጊዜም እንድንሳተፍ ያደረገን ኦልሬዲ የከስተመሩ ፊድባክ ተገንብቶ ደግሞ ማየት መፈለጋቸው በደንብ ወደ ግንባታ እንድንገባና እንድንሰራ እንትን እያደረገን ያለው ቆንጆ ነው። በጣም ጥሩ። የት አካባቢ ትገኛላችሁ? ማየት መጎብኘት ለመግዛት የሚፈልግ ሰው ቢኖር የት ትገኛላችሁ? ቢሮችን ልደታ አዋሽ ህንፃ 4ኛ ፎቅ ናቢ ሆምስ ወይም WMG በሚባል ቢሮ ውስጥ ማግኘት ይቻላል። ቢሮችንም መጥተው ሳይቱንም ወስደን አስጎብኝተን እንትን ማድረግ እንችላለን። እናመሰግናለን። የአዲስ ቢዝነስ ቅኝታችን ይቀጥላል። አብራችሁን ነው
ዴቪድ ሪልእስቴት ነው አሁን ደግሞ የምንገኘው። ስለዚህ ያጠገቤ እንግዳለኝ ከሱ ጋር ተዋውቀን ቆይታ እናደርጋለን ማለት ነው። እንተዋወቅ እስኪ። እናስጥልኝ እንኳን ደህና መጣችሁ። እንኳን ደህና ቆየ። ቪድ ነው አባላለሁ ከዴቪድ ስቴት የዴቪድ ስቴት ስራ አስኪያጅ ነኝ። እሺ። ኦቪድ ከቃሉን እናሳና የሪልእስቴት ስም ኦቪድ አወር ቪዥን ኢዝ ዴቨሎፕመንት ማለት ነው። ራያችን ልማት ነው ማለት ነው። ልማት ስንል ደግሞ በዋነኛነት የተነሳ ነው በከተማችን ብሎም በሀገራችን ያለውን የቤት እጥረት ለመፍታት ቴክኖሎጂ መሰረት አድርገን በተለይ የግንባታ ቴክኖሎጂን በተቻለ መጠን ቤቶችን በፍጥነት ሊያሰሩ የሚችሉ ቴክኖሎጂዎችን በመጠቀም በስፋት ቤቶችን መገንባት ላይ የሚል ነው ራዕይ ይዘን የተነሳ ነው። የኦቪድ ሪልእስቴት መስራች ኩባንያው ወይም እናት ኩባንያው ኦቪድ ኮንስትራክሽን ይባላል። ላለፉት 8 ዓመታት የተለያዩ ስራዎችን ሲሰራ ቆይቷል። አሁን ደግሞ በቅርቡ ኦቪድ ኮንስትራክሽን እንደዚሁ በመዲናችን አዲስ አበባ ከፌዴራል ቤቶች ኮርፖሬሽን ጋር በመሆን ገርጂ አካባቢ ይህንኑ የአልሙኒየም ፎርማት ቴክኖሎጂ በፍጥነት ግንባታን ለማከናወን የሚችል የደቡብ ኮሪያ ቴክኖሎጂ እሱን ተጠቅመን ገርጂ አካባቢ 16 ብሎኮች 510 ዩኒቶች ያሉት በስፋት እየሰራ ነው። ይህንኑ ልምድ ነው እንግዲህ ከዚህ ላይ ያገኘነውን ተሞክሮ ወደ ሪልእስቴቱ ለምን አንተገብሩም በሚል መስራቾቹ የድርጅቱ ባለ አክሲዮኖች መስራቾች ይህንን እንደ ራዕይ አንግበው በአምስት የተለያዩ ቦታዎች ላይ የሪልእስቴት ልማት ጀምረናል። ሪልእስቴት ልማቱን ከጀመርን ወደ 2 ዓመት አካባቢ ሆኗል። ወደ ሽያጭ ከገባን ደግሞ 6-7ኛ ወራችን ነው። በተለይ በስፋት ከሰኔ 2013 ጀምሮ ቤቶችን ለተጠቃሚዎች በሽያጭ ማቅረብ ጀምረናል። በአሁኑ ሰዓት ላይ በመሀል አዲስ አበባ በካዛንቺስ፣ በአዋሬ፣ በቦሌ፣ በአያት አካባቢ የተለያዩ ግንባታዎችን ጀምረናል። በተለይ አዋሬ አካባቢ እያስገነባን ያለውን ህንፃ ሞር በጣም በተሻለ ቤቶቹ በተቻለ መጠን ሰብሰብ ብለው መካከለኛ ገቢ ያላቸው ማህበረሰቦች ሊያዳርሱ የሚችል መልኩ የሰራናቸው ናቸው። በአዋሬ አካባቢ የነበረን ሳይት 50 ዩኒቶች ያሉት ባለ ጂ ግራውንድ ፕላስ 11 የሆነ ህንፃ በ65 ቀናት ውስጥ ነው ሽያጭ ሸጠን የጨረስነው። የቤቶቹ ዋጋ ከ1.7 ሚሊዮን ብር እስከ 3.8 ሚሊዮን ብር የሚያወጡ ናቸው። ይሄ እንግዲህ በስፋት ህብረተሰቡ በተለይ አሁን ያለውን ከፍተኛ የሪልእስቴቶች ዋጋ ጋር ተያይዞ ይሄኛው በተሻለ አማራጭ ሆኖ በመገኘቱ ይሄን ሳይት ቶሎ በጊዜ ሸጠን መጨረስ ችለናል። በተመሳሳይ ቴክኖሎጂ የሰራ ነው ደግሞ እና ግንባታው 85 ከመቶ ያለቁ 2 ህንፃዎች እንዲሁ በካዛንቺስ አካባቢ ዛሬ በይፋ ለቤት ገዢዎች ይዘን ቀርበናል። ከዚሁ ጋርም ተያይዞ ደግሞ ከዛም የተሻለ ሌክዥሪ ሀውሶች፣ ዘመናዊ መኖሪያ አፓርታማዎች ደግሞ ለሚፈልጉ ቦሌ አካባቢ በተመሳሳይ ግራውንድ ፕላስ 15 የሆነ 56 ዩኒቶች ብቻ ያሉበት በጣም ዘመናዊ የመኖሪያ ህንፃም እንደዚሁ እየገነባ ነው። እሱንም ዛሬ እንደዚሁ ለተጠቃሚዎች ይዘን ቀርበናል። በተመሳሳይም በዚሁ በአያት በመዲናችን አዲስ አበባ አያት ዞን 5 ተብሎ የሚጠራው አካባቢ እሱም ደግሞ በተሻለ ዋጋ በሜትር ስኩዌር ከ38,000 ብር ጀምሮ ቤቶች ይዘን ቀርበናል። በካሬ ማለት ነው። እንግዲህ ዛሬ የተገናኘ ነው በኢቲ ሪልእስቴት እና ቤቶች አውደሪ ላይ የተገናኘ ነው እና ለስንተኛ ጊዜ ነው የተሳተፋችሁት? እዚህ ላይ በመገኘታችሁ ውስጥ ምንድን ነው ያገኛችሁት ነገር? ስንሳተፍ እንኳን የመጀመሪያ ጊዜያችን በተለይ እዚህኛው ኢቲ ሪልእስቴት ኤክስፖ ላይ ከዚህ በፊት ሌሎች ኤግዚቢሽኖች ላይ መሳተፍ እድል አግኝተናል። ነገር ግን በዚህኛው ኤግዚቢሽን ላይ ስንሳተፍ የመጀመሪያችን ነው። እንግዲህ አሁን ከተከፈተ ሰዓት ጀምሮ በርካታ ጎብኚዎችን እያገኘን ነው። ስለ ቴክኖሎጂው ሰው ለማወቅ ከፍተኛ ፍላጎት እያሳየ ነው። በጣም ደስ የሚል ነው የሰው አቀባበል። በዚህም ደረጃ ለካ ቤት መስራት ይቻላል፣ በዚህም ቴክኖሎጂ ለካ መስራት ይቻላል የሚሉ በርቱ የሚል በጣም ገንቢ የሆኑ አስተያየቶች ተሳታፊዎች እያገኘ ነው። በጣም ጥሩ እናመሰግናለን። ቆንጆ ቆይታ ነበረን። እንግዲህ በስፋት ደግሞ መተን ቤታችሁ ድረስ እንደምንጎበኘው ተስፋ እናደርጋለን። በደስታ እኛም የኢቢኤስ ቴሌቪዥን እዚህ ድረስ ተገኝቶ ያሉንን ፕሮዳክቶች ቴክኖሎጂዎችንን ለማስተዋወቅ በጣም ፈቃደኛ ስለሆናችሁ በጣም እናመሰግናለን። እግዚአብሔር ይስጥልን። እናመሰግናለን። በአዲስ ቢዝነስ ፕሮግራማችን የምናደርገው ቆይታችን ይቀጥላል። አብራችሁ ነው በአዲስ ቢዝነስ። በመጨረሻ ላይ አያት ዝሮ መግቢያ ብለው የሚያስተዋውቁት አያት ሪልእስቴት ላይ ተገኝተናል ማለት ነው። አጠገቤ እንግዳለን፣ እንተዋወቅ እስኪ። ፋንታሁን ግርማ እባላለሁ። እሺ። የአያት ሪልእስቴት የሽያጭ መምሪያ ስራ አስኪያጅ ነኝ።
እሺ እናመሰግናለን። እስኪ እንግዲህ ዛሬ ተገናኘ ነው ባውደሪ ላይ ነውና አውደሪውን እንዴት አገኛችሁት? ለስንተኛ ጊዜ ነው የምትሳተፉት? እንግዲህ በዚህ አውደሪ ከመጀመሪያ ጊዜ ጀምሮ ለአራተኛ ዙር ነው አሁን ይሄ የተዘጋጀው። አራቱንም ዙር አክቲቭሊ ፓርቲሲፔት እያደረግን ያለ ነው። አሁን ይሄንኛውን አውደሪ ትንሽ ለየት የሚያደርገው በአፍሪካም በዓለምም ትንሽ ለየት ያለ ግዙፍ ፕሮጀክት ይዘን ነው ወደ ገበያ የመጣ ነው። ሶ አያት እንግዲህ በሴክተሩም ቀደምት መሆኑ ይታወቃል። እስካሁንም ባለው ከ10000 በላይ የሚሆኑ ቤቶችን ገንብቶ ለደንበኞች አስረክቧል። እንግዲህ የዘርፉ በመሪዎች ነን ማለት ነው በገበያ። ጥሩ። እንግዲህ በቅርቡ ደግሞ ያስተዋወቃችሁት ያለው የገበያ ማዕከል አለና ስለሱም እናውራ እስኪ። ምን ደረጃ ላይ ደርሷል? በምን ያህል ነው እየተሸጠ የሚገኘው? መልካም። እንግዲህ አያት ሪልእስቴት አሁን ከአሉት ፕሮጀክቶች ጠቅላላ ብናይ ኦንጎይንግ የሆኑ ፕሮጀክቶች ወደ 10000 ዩኒቶች በመኖሪያ ቤት ደረጃ በመገንባት ላይ ይገኛል። ካሉት ሳይቶች ትልቁ ሳይት ወይም ግዙፍ ምንለው መታዩ ይሄ አያት ግራንድ ሞል ምንለው ከአፍሪካ በአራተኛ ደረጃ ላይ የሚገኝ ከዓለም በ47ኛ ደረጃ ላይ የሚገኝ ከ3000 በላይ ሱቆች አሉት። እንደዚሁም በአጠቃላይ በኗሪ ደረጃ በጀርባው ከ8000 በላይ ኗሪዎች አሉት እና በቀን ከ50000 ሰው በላይ የሚጎበኘው ግዙፍ የሆነ ሞል በመገንባት ላይ እንገኛለን። የግንባታ ሂደቱ ኦልሞስት 50% አካባቢ ደርሷልና እንግዲህ ለማስረከብ 1 ዓመት ከ6 ወር ጊዜ ውስጥ እናስረክባለን በሚል በዛ ሂደት 24 ሰዓት እየተገነባ ያለ ግዙፍ ሞል ነው። የሀገር ውስጥም የውጭም ኩባንያዎች እዚህ ግንባታ ላይ እየተሳተፉ ነው። በከፍተኛ ደረጃ እየተፋጠነ ይገኛል። እንግዲህ ለማየትኛም በጉጉት እየጠበቅን ነው ያለነው። ስለጎበኛችሁ ደስ ብሎናል። እናመሰግናለን ማለት ነው። እናመሰግናለን እኛ። እሺ። ቀጣይስ ምን ነገሮች አሉ? እንግዲህ በአራት አመት ስትሰሩ ያያያችኋቸው ነገሮች ይኖራሉ ዛሬን ጨምሮና በቀጣይስ ደግሞ ምን አይነት ነገሮችን አቅዳችኋል? እንደ አንድ ኤክስፖ በዚህ አመት ያቀድነው ይሄንን ኤክስፖ እንዳለ ወደ ሳውዝ አፍሪካ ጆሃንስበርግ ሳውዝ አፍሪካ ወደ 600 700 ሺህ ኢትዮጵያኖች አሉ እዛ ይዘነው ለመሄድ ነው። ሁለተኛ አሜሪካን ሀገር ደግሞ ዋሽንግተን ዲሲ እና አትላንታ ሎስ አንጀለስ። ከዚህ በፊት አስበው ነበር ባለው ሁኔታ አልቻለም። በዚህ አመት ግን ይሄንን ሪልእስቴት ይዛለው ነው ሰው